ሃይ ጋይስ እንዴት ናችሁ? ዛሬ ባላለው ከረጅም ጊዜ በኋላ ወደዚህ ቲዩቶሪያል ዓለም ተመልሻለሁ። ያው ያለማቋረጥ እየደወላችሁ እንደምን ደህና ነህ ጠፋ ላላችሁኝ ሰው ከፍተኛ ምስጋናና ይቅርታ ጠይቃለሁ። ያው አልበሜ ላይ ፎከስ እያደረኩ ስለነበረ ጊዜ አልነበረኝም። አሁን ግን ተመልሻለሁ፣ አታስቡ። ዛሬ ማሳያችሁ ኮምፕሬሽን የሚባል ነው። ስለዚህ ስለ ኮምፕሬሽን ምንድነው፣ እንዴት ነው የምንጠቀመው፣ ለምን እንደምንጠቀመው፣ ምንድነው አድቫንቴጁ፣ ዲስአድቫንቴጁ የሚለውን አጠር መጠን ቀጠን ወፈር ሳይል ሳይቀጥን ሳይባብጥ ወደሱ ገባለሁ። ኦራይት። ስለዚህ መጀመሪያው ላስረዳችሁ የምፈልገው ያዘጋጇቸው አንዳንድ ስላይድ ሾው ስላለ እነሱን እንጀምራለን። ስለዚህ እንደምታዩት ስክሪኑ ላይ ኮምፕሬሽን ብዙ ጊዜ 5 ነገሮችን ካትታል። አንደኛው ትሬሾልድ፣ ሬሾ፣ አታክ፣ ሪሊስ፣ ኒ ከዛ መጨረሻ ላይ ሜካፕ ጌን ነው። ሜካፕ ጌን የምንለው ቮሊዩሙን መጨረሻ ላይ የምንጨምረው ነው ማለት ነው። ስለዚህ ኮምፕሬሽኖቹ እንደየምትጠቀሙት ፕለጊን ይለያያል። ትሬሾልድ ምንድን ነው? የመጨረሻው ሌቭል የምንሰጥበት ወይም ደግሞ ከዚህ በላይ ጩኸት ካለ ኮምፕሬሰሩ ስራህን ጀምር የምንልበት ትሬሾልድ ይሆናል ማለት ነው። ስለዚህ ትሬሾልዱ ከፍ ባለ ቁጥር ሳይነካው ከቀረ ኮምፕሬሰሩ አይሰራም ማለት ነው። ዝቅ ባረግነው ቁጥር ደግሞ ኮምፕሬሰሩ የመስራት እድል ይጨምራል ማለት ነው። ሬሾ ምንድን ነው? ለመጣው ትሬሾልድ በምን ያህል ድምፁን ትቀንሳለህ ወይም ደግሞ ትጨምቀዋለህ የሚለውን ይወስነዋል ማለት ነው። ኮምፕሬሰር ማለት እሱ ነው። አታክ ታይም ደግሞ በምን ያህል ፍጥነት ነው ያ ሲግናል ወይም ደግሞ ትሬሾልዱ እንደተነካ አታክ ታይሙ ኮምፕሬሰሩ አክቲቭ የሚሆነው ማለት ነው። ሪሊስ ታይም የምንለው ደግሞ የአታክ ታይም ከተጀመረ በኋላ ስራውን ለምን ያህል ጊዜ ይቆያል ኮምፕሬሰሩ ነው ማለት ነው። ስለዚህ ሪሊስ ታይሙን ባረዘም ነው ቁጥር አሁን ለምሳሌ እዚህ ጋር እንደምታዩት ከ50 ወደ 5K ባዞሮ ሚሊ ሰከንድ ማለት ነው። ለ5000 ሚሊ ሰከንድ ኮምፕሬሰሩ ይሰራል ማለት ነው ያለማቋረጥ። ተቃራኒው ደግሞ አታኩል እንደዛ ነው። 0 ባረኩት ቁጥር ገና ልክ ትሬሾልዱ እንደተነካ ቶሎ ይሰራል ማለት ነው። ወደ 200 ካረኩት በኋላ ደግሞ ከተነካ በኋላ ላይ ትሬሾልዱ ያቺ ያስቀመጥንናት ሌቭል ከ200 ሚሊ ሰከንድ በኋላ ላይ ኮምፕሬሰሩ መስራት ይጀምራል። ለምንድነው እነዚህ የምጠቀምባቸው በኋላ ላይ ያሳያችኋል ማለት ነው። ሬሾ ደግሞ ያልኳችሁ የቅድሙ ነው። ለ3 ላይ ካረግ ነው ለ1 ዲቢ 3 ዴሲብል ቀንስ እንለዋለን ማለት ነው። ወይም ደግሞ ልክ ያ ትሬሾልዱ በተነካ ቁጥር ለ3 ዲቢ ወደ ታች አውርድ እንደማለት ነው። ትሬሾልድ የምንለው ምን ያህል ዲቢ ላይ ወይም ደግሞ የቮሊዩሙ ላይ አክቲቭ እንደሚሆን ነው። የመጨረሻው ደግሞ ኒ የምንለው ነው። ይሄ ደግሞ ምን ያህል ኮምፕሬሰሩ አግሬሲቭ ይሆናል ማለት ነው። ስለዚህ በቀነሳችሁት ቁጥር ቀስ ብሎ አክቲቭ ይሆናል፣ በጨመራችሁት ቁጥር ደግሞ ሞር አግሬሲቭ ወይም ደግሞ ኮምፕሬሰሩ እዛ ውስጥ እንዳለ በደንብ እንዲታይ ያሳውቀዋል ማለት ነው። ቀጥሎ ያለው ምንድነው? ይሄኛው ግራፍ ነው። ብዙ ጊዜ ምንም አይነት ኮምፕሬሰር ብትጠቀሙ ውስጡ ፋንክሽኑ ይሄ ነው። ኤስኤስኤል የሚባሉት የአናሎግ ሲስተሞቹም ቢሆን ዲጂታል ፕለጊንም ቢሆን ይሄ ነው ቤዚካሊ። ስለዚህ ቅድም ያልኳችሁ ትሬሾልድ እቺ መስመር ናት። ስለዚህ ይሄኛው ሌቭል ኦፍ አውትፑት እንደ ዴሲባል ሌቭሉን አስቡ። ይሄ ደግሞ ኢንፑት ሌቭሉን ወይም ደግሞ ታይሙ ለሚሄድበት ጊዜ ማለት ነው። ስለዚህ ሙዚቃው ልክ እዚህ ሌቭል ሲደርስ፣ እዚህ ጩኸት ሲጀምር ወይም ደግሞ ሲደርስ ኮምፕሬስ አርግ ወይም ደግሞ ትሬሾልዱ ሴት ያደረግነው ሬሾ ማተር የሚያደርገው እዚህ ጋር። ስለዚህ ትሬሾልዱ እዚህ ጋር አድርገነው ኮምፕሬሰሩ ላይ ያለው ሬሾ 1:1 ከሆነ 1 ለ1 ከሆነ ለ1 ዲቢ 1 ቀንስ ነው። 1 ደግሞ ምንም ካውንት ስለማያደርግ እንደዛ ይሆናል ማለት ነው። ቀጥሎ ያለው እዚህኛው ላይ ነው። ልክ ትሬሾልዱ እዚህ ሲሆን 2 ለ1 ይሆናል ማለት ነው። ስለዚህ 2 ዲቢ ይቀንሳል። ከ1 ዲቢ ውስጥ ካገኘው ኢንፑት 2 ዲቢ ይቀንሳል እንደምላችሁ አስቡት ማለት ነው። ከዛ በኋላ 5 ለ1 ዲቢ 5 ቀንስ፣ ከዛ 10 ለ1። ስለዚህ ለትሬሾልዱ ባለፈ ቁጥር እነዚህን እንጠቀማቸዋለን። እነዚህ ሬሾዎች ለምን አይነት ነው የምንጠቀመው? እሱንም ቀጥሎ አሳያቸዋለሁ። ስለዚህ ኮምፕሬሰር እንዴት እናውቃለን? ኮምፕሬሰሩ ማለት ነው። ስለዚህ ኮምፕሬሰር መጀመሪያ እንደዚህ ነው፣ ከዛ በኋላ ይሄ ነው። ስለዚህ አብዛኞቻችሁ ብዙ ጊዜ ልክ ኮምፕሬሰር በተጠቀሙበት ጊዜ ትሬሾልዱን እታች ድረስ ታረጉታላችሁ፣ ይሄኛውን ማለት ነው። ይሄ ትሬሾልድ ዝቅ ባለ ቁጥር ኮምፕሬሰር ለማቋረጥ ይሰራል። በመሰራበት ቁጥር ደግሞ ሙዚቃውን እየጨመቀ ወይም ደግሞ ስኳሽ ያደረገው ወይም ከላይ ጣራው የነበረው ዝቅ እያለበት እያፈነው ይመጣል ማለት ነው። ስለዚህ አሁን ይሄ የምታዩት እዚህ ጋር ያሉት መስመሮች እዚህ ጋር የነበሩትን እንዳለ ያጣል ማለት ነው። ድምፁ ይጮሃል፣ አዎ፣ ግን
መጮሁን ነው የምንፈልገው ወይስ ዳይናሚክሱን ነው የምንፈልገው? ዳይናሚክስ ማለት ይሄ የኪኩ በደንብ ጎልቶ እንዲሰማን ከዛ በኋላ ላይ ደግሞ ፓድ የምንላቸው ደግሞ ከኋላ እንዲሆኑ ማለት ነው። ስለዚህ ይሄኛውን ነው እዚህ ጋር የምታያቸው ቢጫ አርኤምኤስ የሚባለው ነው ወይም ደግሞ ኖርማል ቮሊዩም አቬሬጅ ቮሊዩም ነው። አረንጓዴ የምታዩት ደግሞ ዝቅተኛ ቮሊዩም ነው። ዳይናሚክ ሬንጅ የምንለው ደግሞ በአቬሬጅ ቮሊዩም እና ዝቅተኛው ፖይንት ወይም ደግሞ ከፍ ብሎ የሚጮኸው ለምሳሌ ኪኩና ፓዱ ባለው ርቀት ውስጥ ዳይናሚክ ሬንጅ እንገኛል ማለት ነው። ፒኩ የምንለው ደግሞ የመጨረሻዎቹ ፖይንቶች አሁን ከዚህ ከቀዩ መስመር ያለፉት ፒክስ እንላቸዋለን ማለት ነው። ስለዚህ ኮምፕሬሰር ምንና ምን አይነት አለ ነው ወይም ደግሞ ኮምፕሬሰር ስንጠቀም ምንድነው አድቫንቴጁ ዲስአድቫንቴጁ? መጥፎነት የምንለው ሙዚቃውን ትንሽ ያደነዝዟል ወይም ደግሞ ኖርማል ነገር ሳይሆን ይሄ ስሜት ህይወትነቱን ያጠፋዋል፣ በጣም ያወፍሯል። እነዚህ ሲወፍሩ ምንድነው ዝቅተኛ ብለን ያሰብናቸው ድምጾች ለምሳሌ እነ ፓድ ወይም ደግሞ ስትሪንግ ከጀርባ እንዲሳሙ የምንፈልጋቸው ሙዚቃዎች ወደፊት እየመጡ ይመጣል ማለት ነው። እነዚህ ወደፊት በመጡ ቁጥር ደግሞ ከኪኩ ጋር መጋፋፋት ይጀምራሉ። ኪኩን ደግሞ ሲጋፋፉ ዳይናሚክስ ወይም ደግሞ ይሄ የምንፈልገውን ኢሞሽናል ወይም ደግሞ የስሜቱን ያጠፉታል። ቀጥሎ ደግሞ ስኳሽድ ይሆናል። ስኳሽድ ማለት ሙዚቃው እንዳለ ውፍር ይልና መንታፋተፍ ኦልሞስት ይጀምራል። ሁሉም መፎካከር ስለሚጀምር ሙዚቃው እያስጠላ ይመጣል። በስተክክል ደግሞ ከተጠቀምነው ምንድነው የሚሰጠን? አንደኛው ፉልነስ ወይም ደግሞ ሙዚቃው ሙልት ያለ ይሆናል። ሁለተኛው ፕሬዘንሱ ማለት ዳይናሚክሱን ስለማያጠፋ ፕሬዘንስ ማለት ዳይናሚክሱ ስለማይጠፋ ወይም ደግሞ ፊት ለፊት ስለምንሰማው ኪኩ ሲመጣ ያቺ የምንፈልጋትም ኢምፓክት እናገኛለን ማለት ነው። ክላሪቲ ማለት ደግሞ ያው ጥርት ብሎ ይወጣል ማለት ነው። ኢቭነስ የምንለው ሙዚቃው ሲጀመር እስከ መጨረሻው ድረስ እኩል ያለ ቮሊዩም ወይም ደግሞ ኦልሞስት የሚቀራረብ ቮሊዩም ይኖረዋል። በጣም የሆነ ሰዓት ላይ ጸጥ ብሎ በአንድ አይጮህም ወይም ደግሞ ሙሉን ሲጮህ አይኖርም ማለት ነው። ፓንቺነስ የምንለው ይሄ ኪክ ላይ ብዙ ጊዜ በብዙዎቻችሁ የምትጠይቁኝ ጥያቄ እንዴት ነው ኪኬ እንዲጎልቶ እንዲወጣ የሚሰማው የምትሉት፣ ኮምፕሬሰር በጣም እያበዛችሁበት ስለሆነ ነው ኪካችሁ ጎልቶ የማይወጣው ማለት ነው። ከዛ የመጨረሻው ደግሞ ግሉ ወይም ደግሞ ማጣበቂያ ሙዚቃውን እንዳለ እንደ አንድ ስሜት ያጣብቀዋል ማለት ነው። ኮምፕሬሰር ሴቲንግ የምንላቸዋለ ይሄኛውን ሙሉ ለሙሉ እንድትጠቀሙት ሳይሆን በዚህ ሬንጅ አካባቢ ትንሽ ትዊክ እያረጋችሁ የምትፈልጉትን ታገኛላችሁ ነው። ለምሳሌ የምትጠቀሙት ሶርስ ወይም ደግሞ ኢንፑት ድምጽ ከሆነ ወይም አንድ ሴት ወይም ወንድ ዘፋኝ ከሆነ አታኩን ፈጣን ታረጉታላችሁ ወይም ደግሞ ኦልሞስት ወደ 0 ሚሊ ሰከንድ ታጣቁታላችሁ። ሪሊሱንም ቶሎ እንዲለቅ ታረጋላችሁ 0 ሚሊ ሰከንድ። ሬሾ 2:1 እስከ 8:1 ባለው ውስጥ ትፈልጋላችሁ ማለት ነው። ከዛ ደግሞ የኮምፕሬሰሩ አይነት ሶፍት ታረጉታላችሁ። ይሄን ኤፍኤል ኮምፕሬሰር ላይ እንዴት እንደምናገኘው ላሳያችሁ። ስለዚህ አሁን እንደምታዩት ትሬሾልድ አለ፣ ሬሾ፣ ጌን፣ ታይፕ፣ ሪሊዝ፣ አታክ። እዚህ ጋር ቮካል ከሆነ ምንድነው የምናረገው? አታኩን ፈጣን፣ ስለዚህ 15 የነበረውን እናወርደዋለን። ሪሊሱን ወደ 0.5 እናወርደዋለን። ሬሾ 2:1 እናረጋዋለን። ይሄን እንዲህ ነው የምናረጋው። ታያችሁት እንደምታዩት 2:1 እስከሚለው ድረስ ማለት ነው። 2:1 8:1 እስከዚህ ድረስ ባለበት ድረስ የምንፈልገውን ሬሾ እናገኛለን ማለት ነው። እሱን ካገኘን በኋላ ሬሾናችን የኮምፕሬሰሩ ታይፕ ሶፍት እናረጋዋለን ማለት ነው። ይሄኛውን እዚህ ጋር ትገቡና ሶፍት የሚለው ላይ ሴሌክት ታረጉታላችሁ። ቀጥሎ ያለው ጌን ሪዳክሽን ነው። ስለዚህ ለዚህ ለተጠቀምንበት ሴቲንግ ከ3 እስከ 8 ዲቢ የሆነ ጌን እናስተካክለዋለን ማለት ነው። ሌላ ኮምፕሬሰር ቺትኮች የምንላቸው እነዚህ አሉ። እነዚህ እንዳለ የምታዩት ሶርስ ማቴሪያል ቴሌግራም ቻናል ላይ ስትገቡ ታገኙታላችሁ። እዛ ላይ የግሩፕም ስላለ ጥያቄ ካላችሁ እዛ ላይ ጠይቁኝ፣ እኔ መልስላችኋለሁ ማለት ነው። አሁን ወደ ሙዚቃው እንመለስ። እሺ ስለዚህ ለሳምፕል የሰራሁት ሙዚቃ ይሄን ይመስላል። ምንም አይነት ኮምፕሬሰር ለጊዜው አልተጠቀምኩም። ያረኩትም ፍሩቲ ሊሚተር ላይ
ሲሊንጓን እዛው 0 ላይ አረጌ ጌኑን ከፍ አረኩት። ይሄን ማረግበት ምክንያት ለምንድነው ሙዚቃውን ሳዳምጠው ቮሊዩሙ ዝቅ ብሎ ከተሰማኝ የመግፋት መጀመር ጀምራለሁ። በገፋው ቁጥር ደግሞ ሙዚቃው ምንድነው ማረገው የሜካፕ ጌን ወይም ደግሞ እዚህ ማስተር ቻናሉ ላይ ሄድሩም የሚባለው ስለማጣ ብዙ ጊዜ በዚህ ከፍ አረግና ከዛ ሲጨርስ ሙዚቃውን አጠፋዋለሁ። ከዛ ቮሊዩሙ ቀንሶ አገኘዋለሁ ማለት ነው። ስለዚህ ለዚህ አሁንም ሙሉን ሰሌክት እናረግና ትንሽ አወርደዋለሁ። ይሄ ቮሊዩም ተመችቶኛል። ከዛ እነዚህ ድራሞቹን ነው ድራሙን ወደዚህ ሴንድ አደርገዋለሁ ራት ቱ ዚስ ትራክ። ከዛ ድራሙ እስከምቼ ሁላችሁም ያላችሁ ኤፍኤል ኮምፕሬሰር ፍሩቲ ኮምፕሬሰር ስለሚኖራችሁ እሱን አሳያችኋለሁ። ስለዚህ ሬንደሩን ሳረገው ሁለት መልክ አድርጌ አሳያችኋለሁ። ይሄኛውን ሉፕ ፓርት እናርገው። ስለዚህ ምንድነው ቀደም ስናየው የነበረው ፎቶ ላይ ስለ ድራም የሚለውን እስቲ እንይ። ቺት ኮዱ ላይ እንገባለን ወይም ደግሞ ያው የፈለጋችሁትን በሉት። ድራም የሚለውን እንፈልጋለን። ኪክ ኤንድ ስኔር ለጊዜው እዚህ ላይ ማየት እንችላለን። ስለዚህ ኪክ ኤንድ ስኔር ላይ 1 ሚሊ ሰከንድ እስከ 5 ሚሊ ሰከንድ የአታክ ታይም፣ ስለዚህ 3 እናደርገው 4 እናደርገዋለን፣ ችግር የለም። ዝም ብዬ ነው ራፍሊ ለማግኘት። ሪሊሱን 0.2 ሰከንድ፣ ስለዚህ ትክክል ነው። ይሄው 0.2 ሬሾ 5 እስከ 10 ባለው፣ ስለዚህ 8 እናደርገው ለስሙ መሃል ላይ ያለው ማለት 8 ለ1 ማለት ነው። ቀጥሎ ምን ይለናል? ኮምፕሬሰሩ ሃርድ ነው ያለው። ከዛ ጌኑ ደግሞ ከ5 እስከ 15 ሁለት አውርገዋል ለጊዜ። ጌን ሪዳክሽን ማለት ለሚያመጣው ድምጽ የምንወስደው ነው። ስለዚህ ለዚሁ 5 ሪዲዩስ ኤቭሪቲንግ ትሉታላችሁ። ሴሌክት አደርጉለታላችሁ። ስለዚህ የመጀመሪያው የተጠቀምነውን ሴቲንግ ወስደነው ነው። ከዛ ሁለተኛው ደግሞ ያለ ኮምፕሬሰር እንዴት እንደሚሆን ደግሞ ያው እንደምታዩት የተለያዩ ዲፍረንስ አላቸው። ቀጥሎ ደግሞ ፍሩቲ ኮምፕሬሰሩን በሌላ ኮምፕሬሰር መቀየረዋለሁ። የአሁንም ኤፍኤል ያላችሁን ማክሲማይዘር የሚባለው ማክሲመስ የሚለውን ይቅርታ ማክሲመስ የሚለውን እንጠቀምና ፕሪሴት ውስጥ ገብቼ ብዙ ጊዜ የሚጠቀመው ፓንች ድራምስ የሚል ነበር ድሮ ሙዚቃ ሲጀምር። ስለዚህ እሱን ደግሞ አሳያቸዋለሁ። ያው እንደምታዩት ትልቅ ዲፍረንስ ነው ያለው፣ ምንም ክርክርም የለውም። ስለዚህ ለምንድን ነው እነዚህ ዲፍረንስ የመጣው? ስለዚህ ሶስተኛው የማክሲመስ ያመጣው ነው። ስለዚህ ምን አረገ ማክሲመስ? አታኩን እንደምታዩት 2 ሚሊ ሰከንድ አረገው። ሪሊሱን ወደ 85 ሚሊ ሰከንድ አረገው። ሰስቴኑን ደግሞ 10 ሚሊ ሰከንድ እንዲይዝ አረገው ማለት ነው። ሙዚቃውን ቶሎ እንዳይለቀው ማለት ነው። ከዛ ጌኑን እዛው 1 ዲቢ ነው ያለው፣ ፕሪም እንደዛው ነው ያለው ማለት ነው። 24 ዲቢ አለ እዚህ ጋር 24 ዲቢ አለ፣ ሎከት አድርጎታል። ከዛ በምታዩት ጊዜ ግን አይገናኝም። ስለዚህ ይሄ የመጀመሪያው ፍሩቲ ኮምፕሬሰር ነው፣ ይሄ ሁለተኛው ነው፣ ይሄ ሶስተኛው። ስለዚህ ሴቲንጋችሁን በቀያየራችሁ ቁጥር የምታገኙት ዲፍረንስ ይለያያል። ፕሪሴት ተጠቀሙና ይሄን አይነት ሪዛልት ታገኛላችሁ ማለት ደግሞ ሙሉ ሙዚቃው ላይ አፕላይ ብታረጉት ችግር ይፈጥራል ማለት ነው። ያ ዳይናሚክስ የሚለውን ነገር ማጣት የለባችሁም ማለት ነው። ቀጥሎ ያለው ደግሞ እንዴት ነው ሙዚቃው ላይ ኮምፕሬሰር ስንጨምር። ስለዚህ አሁንም ሚክስ ምናምን አላረገውም፣ ቀጥታ ማስተር ቻናሉ ላይ ገባና ስለዚህ ማስተር ቻናሉ ላይ ደግሞ ያለውን ኤክስፖርት አድርጌ ላሳያችኋለሁ። ስለዚህ ማስተር ቻናሉ ላይ ፍሩቲ ኮምፕሬሰሩን ነው የምጠቀመው። ፍሩቲ ኮምፕሬሰሩን ፕሪሴቱን ደግሞ ማስተር 1 የሚለውን እናረጋለን። እዚህ ጋር እንደምታዩት ትሬሾልዱ ለ8.4 አድርጎታል። ሬሾ 3
ለአንድ ጌኑ በ3.4 ጨምር ብሎታል። ታይፑ ሶፍት ነው። ሪሊሱ 117 ነው። አታኩ ደግሞ 10.8 ነው። ግን የበለጠ ደግሞ ክላሪፋይ ማድረግ ስለምፈልግ እዚህ ላይ ኦዞን 9 እንጠቀማለሁ። ስለዚህ ይሄኛው ደግሞ ፔድ ተከፍሎበት የሚገኝ ነው። የራሱ ቢልቲን አለው። ለጊዜው ግን ዝም ብዬ ፕሪሴት ነው የምጠቀመው። ኦል ፐርፐስ ማስተሪንግ፣ ከዛ ሲዲ ማስተሪንግ። ምንድነው ሲዲ ማስተሪንግ፣ ምንድነው ዩቲዩብ ስትሪሚንግ የሚለውን በሚቀጥሉት ቱቶሪያሎቻቸው ያሳያቸዋለሁ። ስለዚህ እዚህ ጋር ትሩፒክ 0 ይሄን ወደ 4 አረገውና ትሬሽሆልዷን በደንብ ነው ዝቅ ማድረገው ለዚህኛው እንድታዩት ሳይሆን ፕለጊኑን ምን ያህል ዲስአድቫንቴጅ ደግሞ እንዳለው ኦቨር ኮምፕሬስ ሲደረግ የሚለውን ለማሳየት። ስለዚህ እዚህኛው ፓርት ላይ ማስተሩን ትንሽ ቮሊዩሙን መቀነስ አለብኝ። ለምን ኦልሞስት ላውድ ነው የሚሆነው። ስለዚህ ከቻላችሁ ቮሊዩሙን ትንሽ ቀንስ አድርጉት። መቼም ገና እንደሰማችሁት መንተፋተፍ እንደጀመረ ገብቷችኋል። ስለዚህ እዚህ ጋም አለ እንትኑ ማለት ነው። ቶሎ ያቆምኩት ምክንያት ምንድነው? ያው በኤርፎን ከሆናችሁ ጆሮአችሁን እንዳይም ወይም ደግሞ ስፒከራችሁንም ትንሽ እንዳያበላሽባችሁ ነው። ይሄኛውን አሁን ቮሊዩሙን ቀንሰውና ስለዚህ እንደምትሰሙት ኦልሞስት የመተርተር ስሜት አለው። ማለትም ከሁሉም ሲነጻጸር ይሄን ኦቨር ኮምፕሬስድ የተደረገው እንደምታዩት ለዛውም። ስለዚህ እንደምታዩት ከሆነ የተለያዩ ናቸው። ያው ቮሊዩሙ ይሄ ዝቅ ስላረኩት ነው እዚህ ጋር ጆሮአችሁን ጌታ ይጠብቃችሁ። ስለዚህ እንደምታዩት ግን ፖይንቱ ምንድነው? ኮምፕሬስ ኦቨር ማድረግም መጥፎ ነው። አንደር ማድረግ ደግሞ እንደዚህ አይነት ስሜት ወይም ደግሞ ይሄ ፉልነስ የሙዚቃው ሙልት ያለው ስሜትን ያጠዋል ማለት ነው። ይሄኛውን ሆፕፉሊ አንደርስታንድ አደረጋችሁታል ብዬ አስባለሁ። ጥያቄ ምናምን ካላችሁ ያው ከታች ኮሜንት ላይ ላይክ ሰብስክራይብ ካረጋችሁ በኋላ ላይ ኮሜንት ላይ ገብታችሁ ደግሞ ዘአሪያ ስቲቺ ነገር በደንብ ክላሪፋይ አድርግልኝ በሉኝ። እኔም ደስ ይለኛል። ስለዚህ ይሄ ኢንትሮዳክሽን ነው፣ አድቫንስድ አይደለም። ጀስት ቤዚክ ቱ ኮምፕሬሰር የሚለውን ለማሳየት ፈልጌ ነው። እስከሚቀጥለው ጊዜ ድረስ እስከምንገናኝ ድረስ ዛሬ ነኝ። እዚሁ እንሰናበታቸዋለን። ፒስ